وجنو تسمون عندي لغراتو ايسوس تاول دوالن كوان دس سالاتو تولد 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 በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደባል በሰላም አደረሳችሁ አንዴ ምስራች ይጂላችሁ መጥቻለሁ ከእያንዳንዳችሁ አፍ አንዴ ተወለደ በሉልኝ እስቲ ድገሙት አንዴ አሜን ተወልዷል ኢየሱስ ለኔ ሲል ኢየሱስ ለናንተ ሲል ኢየሱስ ለአንቺ ሲል ኢየሱስ ለአንተ ሲል ለሁሉም ተወልዷል አሜን ተወለደ ወገኖቼ ስሙኝ አንዴ ልንገራችሁ ኢየሱስ ተወልዷል እንኳን ደስ አላችሁ እግዚአብሔር ልኮታል አንድያ ልጁን እኛን ለማስገባት የህይወት ኪዳን እርሱ መወለዱ እኔን ደስ ብሎኛል ለርሱ ብቻ ዘመር ስገድም ይለኛል ያለም መዳኒት ነው ኢየሱስ ክርስቶስ እርሱ ለኛ ላከው ብዙዎች እንዲፈውስ የትኛው አባት ነው እንዲህ የሚያርገው አንድያ ልጁን ስለዓለም የሚሰጠው እኔ ግን አምናለሁ ኢየሱስ ተወልዷል ደግሞ ማምነዋለሁ ኢየሱስ ያድናል ኢየሱስ ክርስቶስ በመወለዱ ነው እኛና እግዚአብሔር የተገናኘ ነው የኢየሱስ መወለድ የሚጠራጠር ካለ ራሱን ይጠይቅ የቱ ጋር እንዳለ እኔ ግን አውቃለሁ ኢየሱስ ተወልዷል ደግሞ ማምነዋለሁ ኢየሱስ ያድናል ኢየሱስ ባይወለድ ባይመጣም ማኑሮ ይሄኔ ነበርን ከሰይጣን ጉሮሮ ክርስቶስ ነው ኢየሱስ እኛን የፈወሰን ከጠላት መንጋጋ ጉድጓድም ያወጣል ንጉሱ ኢየሱስ ተወልዷልና በሉ እንመስክር የርሱን ትህትና አሁንም አምናለሁ በጌታ በኢየሱስ ለእኛ እንደመጣ ብዙዎችን ሊፈውስ በኢየሱስ ክርስቶስ ሆነን በርሱ ጋራ በቀላሉ አልፈን ተልቁን ተራራ የኢየሱስ ክርስቶስ መወለድ ግራ የገባችሁ ኑ ወገኖቼ አንዴ ላስረዳችሁ ኢየሱስ ክርስቶስ ስላረገል ልጆች አንዴ ተመልከቱ አንስተውሉ ሰዎች የኢየሱስ ክርስቶስ ምንነት ገርሞኛል ማዳኑ ሲደንቀኝ ሰላምም ሰጥቶኛል ኢየሱስ ክርስቶስ የኔ ውድ መካሪ ሆም ብሎ ልኮኛል ጠላትን ሰባሪ ንጉሱ ኢየሱስ ኃያል ነው ስለው እጅጉን ከውስጤ ደስ ይያለኝ ነው ከኛ ጋር የጠፋው መከራና ስጋት የኢየሱስ መወለድ ሆኖበት ነው ምክንያት መልካም በዓል ይሁንላችሁ አንዊንቲንግ ቲቪ